سلام سلام ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ እንደምን ከረማችሁ ዛሬ በሌላ ቪዲዮ ተገናኝተናል ከናሲ ኪችን ነው እንዴት ናችሁ ሁሉ ሰላም አገራችንን ሰላም ያድርግልን ሁላችሁም በእያላችሁበት ሰላሙን ያብዛላችሁ ይያልኩኝ ዛሬ ቀለል ያለች በጣም ፈጣን ቁርስ እንሰራለን አብረን አብራችሁን ቆዩ ጤናማ የሆነች እና ያው ግብአቶችን አሳያችኋለሁ ወደ ስራው ገባለሁኝ አብራችሁን ቆዩ ውድ ቤተሰቦቼ እንግዲህ ሼር ሰብስክራይብ ላይክ ያረጋችሁ ለምታበረታቱኝ እጅግ አድርጌ በጣም አመሰግናለሁ አዳዲሶችም እንግዲህ ወደ እኔ ቻናል ስትመጡ ነጽ ኪችንን ሰብስክራይብ ላይክ ሼር ያረጋችሁ ተቀላቀሉላለሁ መልካም ጊዜ እንግዲህ ውድ ቤተሰቦቼ ቆንጆ ቁርስ ነው የምንሰራው ይሄው እዚህ ጋር እንደምታዩት ስፒናቼን አጥቤ አቀብዋለሁኝ አሁን ደግሞ እንደገና እዚህ ጋር እንቁላል አለኝ አራት እንቁላል አለኝ ይሄንን በደንብ ከትፌ አድቅቄ ተመልሼ እመጣለሁኝ ጤናማ የሆነ በጣም ቀላል በደቂቃ የሚደርስ ቁርስ ነው አብረን የምንሰራው አብራችሁን ቆዩ አሁን እዚህ ጋር ቲማቲሙን ቃሪያውንና ሽንኩርቱን እንደዚህ ባለ ሽንኩርቱን አዘጋጅቻለሁ አሁን ወደ ስራ ይገባለሁ አሁን መጥበሻዬን ጥጃለሁ አሁን ዘይት እጨምራለሁኝ ትንሽ ጋል እስከሚል ጠብቀዋለሁ አላ በዛውም ያው እንትኑ መጥኖ ስለሚያወርድ በመጠኑ ነው በጣም ፈጣን ነው በጣም ጤናማ የሆነ ቁርስ ነው የምናዘጋጀው አሁን በመጀመሪያ ሽንኩርቴን አደርጋለሁ ባሮ ሽንኩርትና አብራችሁ ቆዩ በተመልካቾች አሁን ደግሞ ቲማቲም እናደርጋለን አሁን ደግሞ ስፒናች እናደርጋለን ማለት ነው ቤቢ ስፒናች ነው የተጠቀምኩት ይሄንን በደንብ አድርጌ ጥብስ አደርገዋለሁ አሁን ጨውን ሌመን ፔፐሩን ቆንጆ በርበሬውን ሁሉንም ከእንቁላሉ ጋር መትቼ ተመልሼ ነው አሁን እንቁላሌ ላይ የጨመርኩት ሌመን ፔፐር ጨውና ነጭ ሽንኩርት ነው የጨመርኩት አሁን ይሄንን በደንብ መትቼ ተመልሼ መጣለሁ ጤናማ የሆነ በጣም ፈጣን የሆነ ቁርስ ነው
እንደምትወዱት ተስፋ አለኝ ውድ ቤተሰቦቼ። ከወደዳችሁት ደግሞ እንግዲህ አዳዲስ የመጣችሁም ቤተሰብ ሆኖ ነፃነት ነኝ ነፃነት ኪችን አዳዲስ የመጣችሁ ሰብስክራይብ እያደረጋችሁ የነበሮችም እስካሁን አብራችሁኝ ስላላችሁ ስለምታበረታቱኝ እጅግ አድርጌ በጣም አመሰግናለሁ። አሁን ቆዳ ላይ እንጨምራለን ማለት ነው። አሁን ደግሞ ቃሪያን ጨምራለሁ። በጣም ቆንጆ ነው፣ እንደምትወዱት ነው። አሁን ይሄው እንደምታዩት እንግዲህ ቆንጆ ሆነ እየበሰለ ነው ያለው። ቃሪያው፣ ቲማቲሙ፣ ሽንኩርቱ፣ ባሮ ሽንኩርቱ፣ ሁሉም ቅመሙ አንድ ላይ በጣም ቆንጆ ነው። ሽታው ራሱ በጣም ልዩ ነው። አሁን ደግሞ እንግዲህ ደርሷል። ወደ ገበታ ቅቤ እናየዋለን ማለት ነው። አሁን ይሄው ለገበታ ቅቤዋለሁኝ እና በጣም ቆንጆ ነው። እንደምትወዱት ተስፋ አለኝ ውድ ቤተሰቦቼ። እንግዲህ ይህንን ይመስላል የዛሬ ቁርስ። በጣም ቆንጆ ነው። ሞክሩት፣ ትወዱታላችሁ።